لول سيساي بالالوين دمساوي ناي كيرويل تسفاي بالالو يا موسيقى قناباري نا موسيقى مساريا تشواش امي ايتيوبيا يمرلش سبلون اود ماو كوترا يكونلش مولون بچرولو يدر قرش የተወለድኩት ኮልፌ ነው ኮልፌ ግራኒዮ 18 ማዞሪያ ነው የተወለድኩት እስከ 11 አመቴ የቆየው ተዛ ነው ከዛ በኋላ ወደ ብርጭቆ ፋብሪካ ሚክሊላንድ ወደሚባል ሰፈር ያው የጉሩምስና የወጣትነት ጊዜ ዛና ያሳለፍኩት ወግና ባሉ ያገራችን ያው ዳመት የሰንበት ህብረታችን የክረምት የበጋ ባለጸጋ የመጀመሪያው ሙዚቃ መንሻይ ከትምርት ቤት ነው የመጀመረው ያ ዝግጅት ላይ የሜርጂ ቻይልድ ቻይልድ የሚባል ክበብ አለ በሜርጂ ውስጥ ዝግጅት ነበር እዛ ዝግጅት ላይ ያቀርቡ ነበር ያው የመጀመሪያ ጊዜ የተጫወትኩት ሙዚቃ የተጫወትኩት ለተማሪዎች ነው እነሱ ፊት ያው ጓደኞች እዛው ትምርት ቤት ውስጥ ክላስ ውስጥ እንደማንጎራጉር የሚያቁ እንድጫወት አድርገውኝ ያው የመጀመሪያ ጊዜ በኪቦርድ የተጫወትኩት የዛኔ ነው ደማቅ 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 ምስጋና የሚገባው ዘፋፈን ነው ይሄ እዛው ሜርጂክ በውስጥ እያለሁኝ ያው የኮካኮላ ሱፐርስታር አይደልን መከላከልሽ ይያለው በጣም ጥሩ ጊዜ ጥሩ ቆይታ ነበር ያሳለፍኩትና መጀመሪያ ኮካኮላ ስወዳደር ያው እድሜም ትንሽ ስለነበረ የነበረኝ ኤክስፒሪንስ ያን ያህል በጣም ሰፊ ስላልነበረ እንደው በቃ ሁለተኛም ሶስተኛም ዙር ድረስ በደርስ በቃ ለኔ ትልቅ ስኬት ነው ብዬ ነበር የጀመርኩት ከዛ ግን ያው እዛ ውስጥም ውድድሩም ላይ ያለው ያው ጥሩ ልምዶች እየወሰድኩኝ እየመጣው የዳበርኩ ስለነበረ ሁለተኛ ሶስተኛ ዙር ስደርስ በቃ እኔ አንደኛ መውጣት አለብኝ በደም መስራት አለብኝ ብዬ እዛ ላይ በደም ፎከስ አረኩኝ ያው ሁለተኛ ደረጃን ይዤ ማጠናቀቅ ችያለሁ 17 አመቴ ማለት ነው እና በጣም ጥሩ የሆነ ቆይታ ነበር የነበረው በህዝብ ዘንድ ህዝቡ ጋር በደንብ እንድደርስ አድርጎኛል የልሽ በላጥ በለላይና ባሎጋጥ ፋሽ ሳይለጋ የልሽ በላጥ በለላይና ባሎጋጥ ፋሽ ሳይለጋ አይድሉ እንዳጠናቀቅኩኝ በጆርካ ኢቨንት አማካኝነት ወደ ኤክስፕረስ ባንድ ነው የተከላከልኩት እንግዲህ ኤክስፕረስ ባንድ ውስጥ ከተከላከልኩኝ በኋላ የመጀመሪያ ሲንግሎች የሆኑት ያው ሪሚክስ ነው አይነበቆ የተሰኘውን የውባይና ማይኔ ታደለ በቀለና የሩት በቀለ ከሽተስፋያ በበፋዘር የሳቸው ፈጠራ ውጤት የሆነውን ሙዚቃ እሱን ነው ሪሚክስ ያደረኩት እሱም ሪሚክስ ያደረኩበት ምክንያት እኔ ፋዘር ቤት ተማሪ ነበርኩኝ የቲያትርም የሙዚቃም ተማሪ ነበርኩኝ የሳቸው ጋርና ሰው ሳቸው ዘይማ እንዲሰሩልኝ ግጥም እንዲጽፉልኝ ስጠይቃቸው ከራሳቸው መልካም ፍቃድ በመነሳት ለምን ይሄንን ሪሚክስ አታደርግም ከሚል ሐሳብ ተነስተን ያው የመጀመሪያ ሲንግሌን ሪሚክስ ያንን ሰርቻለሁና ለህዝብም በጣም ተደራሽ የነበረ ሰውም የወደደው ከዛም ከኮካኮላ በኋላ ምንም ራሴን በጣም እንዳስተዋውቅበት ነው የሆነው እሱን ደግሞ ያው እንደነገርኩ ኤክስፕረስ ባንድ ተቀላቀየ ስለነበረ በሙሉ ባንድ በላይቭ ባንድ በኤክስፕረስ ባንድ ነው የተሰራው አይነበቁንንቺንኩንጆገላ የኔ አንጀቴ በፍቅርሽ ሲብላላ አንጀቴ በፍቅርሽ ሲብላላ ውባይናማ የኔ ውባይናማ ሁ
ቀረሁን ጂ የሚል ሲንግል እዛው ኤክስፕረስ ባንድ ውስጥ የደጎል መኮንን ስራ የሆነው መድገም ችለናል ከኤክስፕረስ ባንድ ጋር። ከዛም እዛው ኤክስፕረስ ባንድ ውስጥ ያለን ሰላም ትሙት የሚል ወቅታዊ ነገር ላይ ያተኮረ ሰላም ላይ ያተኮረ ሙዚቃን ድጋሚ ከኤክስፕረስ ባንድ ጋር በላይቭ ሙዚቃ መስራት ችለናል። የደጎል መኮንን ስራ ነው እሱ። ባይኗ ባብላ ልገት ሐሳስቃ ፈጥናችን ብትይዘኝ ከኪሩ ጋር የተገናኘንበት መንገድ አልበም ብዬ ፕሮጀክቴን ስጀምር ነው። ያው አልበሙን ስንጀምር ኤክስፕረስ ባንድ ውስጥ ነው የጀመርነው። ግን ያው ምን አይነት ሰዎች ይሳተፉ፣ ምን አይነት ሙዚቃዎች ይኖሩ ወደሚለው ሐሳብ ስንመጣ ሰፋ ያደረግን ማሰብ ስንጀምር ያው ኪሩቤል ከዚህ በፊትም በሰራቸው ስራዎች በሙያው እጅግ የተወደደና የተመሰገነ ልጅ ነው። ሶ የመጀመሪያ ምርጫችን የሆነው እሱ ነው ማለት ነው። ያው ፕሮዲሰሩ ሁሉንም ነገር አመቻቸና የመጀመሪያ ሚቲንጋችን እዚሁ ቲሮም ነበር የነበረው። ያው እዚሁ ቤት ነው። በመላኩ በኩል ነው የተገናኘነው። የመላኩ የሉሊ ወንድምና ማኔጀር አገር ውስጥ አልነበርኩም በወቅቱ ጣሊያን ሀገር ሆኜ ደውለውልኝ ስለዚህ ስራ አውርቶኝ ስለ ሉል ነገረኝ። ብዙ ሚዲያም በሰዓቱ ስለማልከታተል ብዙ አላቅም ነበር ስለ ሉል እና በቃ በጣም ኢነርጂ ያለው ጥሩ ድምፅ ያለው ወጣት ድምፃዊ ከኔ ጋር መስራት እንደሚፈልግ ጥሩ ነገሮች መስራት እንደሚያስብ ነገረኝ። በዚህ አጋጣሚ እሱንም መሌንም ማመስገን እፈልጋለሁ። መዋብም ማጌጥም ለራስ ነው መልኬ በቃኝ ብሎ ኩራት ምንድን ነው ምን ቢያምር ቁንጅና ቢደነቅ አላመ ላይ ደምቅ። አልበሙ እንግዲህ በአጠቃላይ የፈጀው 6 ዓመት ነው። ያው ሰፊ ጊዜ ነው። በእርግጥ የመጀመሪያም እንደመሆኑ መጠን ያው ብዙ ነገሮችን እኔም ልምድ መውሰድ ስለነበረብኝ እያንዳንዱን ነገር ከቀን ተቀን እንደ አዲስ እየተማርኩኝ ስለነበረ የምመጣው ያው ያን ያህል ጊዜ ሊፈጅ ችሏል። በእርግጥ በመሀልም የኮሮና ወቅት የያዘብን ያልተገናኘንበት ያልሰራንበት ታይም ነበረ። እንግዲህ ከዜማ መሰብሰቡ ጀምሮ ግጥም የሚሰራ ሰው ከማድረግ ጀምሮ እያንዳንዱ ትራክ ደግሞ አብሮ ሲቆይና ስትላመደው ጥራቱንም ይዘቱንም እየቆየ ነው ሴንስ የምታደርገው። በአንድ የምትወደው ትራክ አለ፣ ቀስ ብለን የምትወደው ትራክ አለ። ጥሩ ነው ብለን ያሰብናቸው ትራኮች ያው ተደጋግሞ በመስማት እጃችን ላይ በመቆየታቸው ሙዚቃ ለብሰው ስንሰማቸው ምናምን ጥሩ የመሰሉን ትራኮች ከጊዜ ሂደት በኋላ ራሳቸው ያው ጥሩ አይደለም ይላሉ፣ ገብተዋል። እነሱን ራሱ እንደ አዲስ አፍርሶ የመስራት ነገሮች እነዚህ አይነት ፕሮሰሶች ነበሩ። ረዥም ጊዜ ነው። ያ ፕሮሰስም ለስራው ጥሩ መሆን በጣም እገዛ አድርጓል። በእኔም በኩልም በሉሌ ፐርፎርማንስም ላይ ብዙ ጥቅም አለው። በተለይ ድርሰቶች በጣም ድርሰት ችግር ነበረብን። ዘፈኖች ጥሩ ዜማ፣ ጥሩ ግጥም ያገኘናቸውንም ልዑል ላይ ያላቸው ቃና ብዙ እንትን አልነበራቸውም። በኋላ ላይ በሂደት ጥሩ ነገሮች እያገኘን ስንሄድ ወደ እነዛ ጥሩ ወደ መሰሉን ነገሮችን ደግሞ እነሱን እያሰፋን እንግዲህ ለመሄድ ረዳም ማለት ነው ያ ጊዜ። እኔ ካንቺ በቀር አልፈልግም ሌላ ቆንጆ ቢትረፈረፍ አገሩን ቢሞላ የማፍቀሪን መጠን ቃል አይገልጽልኝ እውነቱን ስነግርሽ ለምን አታኝ። ቀለም የሚባለውን ነገር የአልበም ቅርጽ ልዑል ይሄ ነው ይሄ አይነት ነው። በመጀመሪያ አልበሙ የልዑል ድምፅ፣ የልዑል ማንነት፣ የልዑል ፍላጎት፣ በሙዚቃ ላይ ያለው አመለካከት ይሄ ነው። የተገደበ አይደለም። በእርግጥ እየሰፋ ይመጣል ከዚህም በኋላ። ግን ያንን ቅርጽ ለማምጣት የምንፈልገው አይነት ነገሮች ለማምጣት ያው በተለያዩ ሰዎች ስለነበረ የሚሰራው ሰፊ ጊዜ ፈጅቶብናል። ሉሌ መጀመሪያ ሲመጣ እሱ አላማው የነበረው ከዛ ሰዓት ጀምሮ ቢያንስ በየሁለት ዓመቱ አልበም ለመልቀቅ ነበረ። 6 ዓመት ይወስዳል ብሎ አላሰበም ነበር እና ከበየመሃሉ ግን ያው ያለውን ነገር እየተረዳ እሱም ሀሳቡን እየቀየረ የመጀመሪያ ደግሞ አልበም ስለሆነ ለእሱ ጠንካራ አልበም ይዞ ከመጣ በቀጣይነት ለሌሎቹ እንደማይቸገር
እንደዛ ሆኖ መጣ ማለት ነው። ልዑል የተሰኘው አልበም ላይ 14 ትራኮች አሉ። እነዛም ትራኮች ላይ የተሳተፉት እንግዲህ ካንጋፋ እስከ ወጣት የግጥምና ዜማ ድራሲዎች ድምጻውያን ተሳትፈዋል። እነሱም ሞገስ ተካ፣ ደጎል መኮንን፣ ቴዎድሮስ ካሳሁን፣ ቴዲ አፍሮ፣ ስዋለዊ ታዩየሺ፣ ምረታብ ደስታ፣ ወንደሰን ይሁብ እነዚህ በግጥምና ዜማ ተሳትፈዋል። እንደውሸት ቀላ ረክሳ እንዳትሞት ያለን ዘር ፈጠራት ፍቅርን ያላባት ያለን ዘር ፈጠራት ፍቅርን ያለናት ከ14ቱ 13ቱን በማስተሪንግ በሚክሲንግ 12ቱን ደግሞ በቅንብር ብዙዎቹ በይዛላቸው ብዙዎቹም በይዞቹን ተጫውቻለሁ። በቅንብሩ እንግዲህ ያው ሙሉ በሚባል ደረጃ ኪሩቤል ተስፋዬ ነው የሰራው 12 ትራኮቹን። በቅንብር ሚክሲንግም ማስተሪንግም ደረጃ የሰራቸው ኪሩቤል ተስፋዬ ነው። ከዛ በመቀጠል የቴድሮስ ካሳሁን ቴዲ አፍሮን ትራክ አቤል ጳውሎስ ነው ቅንብሩንም ሚክሲንግንም ማስተሪንግንም የሰራው። አንድ ትራክ ደግሞ ውላለች የተሰኘውን ትራክ ኤክስፕረስ ባንድ በፉል ባንድ ነው የተሰራው። የፈለቀ ኃይሉ ነው ያቀናበረው። ሙሉ ባንዱ ኤክስፕረስ ባንድ ተጫውቷል ማለት ነው። ውላለች ውላለች ባይኒ ላይ ውላለች ናፍቆትሽ ባይኒ ላይ እንደ መርዶ ልትታረዳይ አንጀቴ ልትበላኝ። ሙዚቃ ላይ የነበረን መግባባት ጥሩ ነው የነበረው። እንዲያም የነበረው ነገር እኔ አሁን አንዳንዶቹ ሙዚቃዎች ሰርቼ በነፃነት ነው የሰራሁት። ሙሉ ነፃነት እና ኃላፊነት ተሰጥቶኝ የሰራሁት ስራ ነው እና ፍሪደም ነበረኝ እንደፈለግኩ አድርጌ ሙዚቃውን የመስራት እና ያው ራሴ ነኝ መልሼ ይሄ ነገር ልክ አይደለም ይሄ እንደዚህ ላድርገው ምናምን እና እንዲያውም አንዳንዶቹን ብዙ ልዑል ያተረፋቸው ነገሮች አሉ። አሁን ረዥም ኢንትሮ የነበረ መቆረጥ አለበት ምናምን ብየው በቃ ይሁን ችግር የለውም ምናምን ብሎኝ አሁን ደግሞ ሰው ጋር ሲደርስ ጥሩ ሆነው የመጡ ስራዎች አሉ። ልዑል የተሰኘው አልበም ከወጣ አንድ ሳምንቱ ነው። እግዚአብሔር ይመስገን እኔ በጣም ነው ደስ ያለኝ። ለምን እንደዚህ ኤክስፔክት አላደረኩኝም በዚህ ያክል ደረጃ ይደመጣል ሰው ጋር ቶሎ ይደርሳል የሚል ግምት አልነበረኝም። በጣም ጥሩ እየሄደ ነው ያለው። በራሴ ዩቲዩብ ቻናልም እንደ መልቀቅ የመጣ ብዙም ሰብስክራይበር በሌለው ዩቲዩብ ቻናል ላይ ለሁሉም ሰው ተደራሽ እንዲሆን ብሎ ብዬ ከመሰብ ለሽያጭ አላቀረብኩትም አልበሙን። ለሁሉም ህዝብ በፈለገው አይነት መንገድ እንዲያገኝ በሁሉም ዲጂታል ሚዲያ በነፃ ነው የጫነው። ሰው ባንዴ እንደዚህ ጥሩ ይሆናል ይዳረሳል ብዬ አላሰብኩኝም ነበር። ግን ያለው ምላሽ ኮሜንቱ ሰዎች የሚሰጡት አስተያየቶች የተሰማቸውን ነገር ቅር ያላቸውንም ነገር እየገለጹልኝ ነው እና በጣም ደስ የሚል አቀባበል ነው ያለው። እስካሁን ያለው ነገር በስራ ሂደት ውስጥ ሰውን ሁሌ ታስበዋለህ፣ ይወደዋል ወይ፣ እንደዚህ ባረገው ለሰው ጆሮ ይከብዳል ወይ፣ ሙዚቃውን ልክ አግኝቼዋለሁ ወይ፣ ሙዚቃው ከዜማው በለጠ አነሰ ምናምን፣ እነዚህ ነገሮች በቃ ለብቻ በራስህ እያወጣህ እያወረድክ ነው የምትሰራው እና አብዛኛው ነገር ግምታዊ ነው። እርግጠኛ የምትሆንበት ነገርም የለም እና መጨረሻ ላይም በቃ ፋይናል ማስተር አውጥተን ኦልሞስት የሳምንት ጊዜ ልዩነት አለው ዩቲዩብ ላይ ተደርጎ ከዛ ሁሉም ቦታዎች ተደርጎ የሚወጣበት እና መስማት ራሱ እንትን አለኝ አስፈራኝ። በቃ ማለት አሁን ይህን ስራ ለብቼ ልሰማው ነው ምናምን ብዬ በቃ ምንም አልከፈትኩትም እና አርብ ወጥቶ ቅዳሜ ብዙ ሰው ደወለልኝ እና በጣም ከጠበቅኩት በላይ በተለይ ብዙ አርቲስቶች ብዙ ድምፃውያን ብዙ ሙዚቀኞች እየደወሉልን በጣም ቆንጆ ስራ ነው እና ማመን ነው ያቃተኝ በሰዓቱ። ከዛ በኋላ እንዲያውም እንደ አዲስ መስማት ጀመርኩኝ። የኔ አመል እንግዲህ ከአልበሙ ስር በጣም ተወዳጅ የሆነ ሙዚቃ ነው። ሰው ጋር ጥሩ ተቀባይነት እያገኘ የመጣ ሙዚቃ ነው። እኛም ለሙዚቃው ጥሩ የሆነ ስሜት ስለነበረን ቪዲዮ ሰርተንለት ነበረ እና ቪዲዮ በጥሩ ኳሊቲ
ክፍለ ሀገር ድረስ በመሄድ ወደ ወንጂ በመሄድ በድሩ ፕሮዳክሽን በቃድሩ በጀት በጅቶለት የተሰራ ሙዚቃውን ይመጥነዋል ብለን ያሰብነው አይነት ቪዲዮ ነው የሰራንለትና ያው ሙዚቃው ኪውቤል ተስፋዬ ነው ያቀናበረው ሚክሲንግንም ማስተሪንግንም የሰራው ዜማውን ደግሞ ያው አንጋፋው ግጥምና ዜማ ድራሲ እንዲሁም ድምጻዊ ሞገስ ተካ ነው የሰራው እና ሙጂን በዚህ አጋጣሚ በጣም አመሰግናለሁ ቆንጆ ትራክ ነው ትራኮች ነው የሰራውና ፕሮዳክሽኑን ደግሞ ሮባ ፊልም ፕሮዳክሽን ነው ቪዲዮ ክሊፑን የሰራው ማለት ነውና በጣም ደክመንበታል ለ3 4 ቀን ወደ ክፍለ ሀገር ወንጪ ሄደን ነው የሰራ ነውና ተመልካቾችም ያው አስተያየታቸውን እየሰጡ ነው ያው ደስ የሚል ፊድባክ ነው ያለው ቃልሽ የማይለወጥ ከሆነ ነው በይ እስኪ በፈጣሪ ስም ምለሽ አረጋግ ሉል የተሰኘው አልበም በራሴ የዩቲዩብ ቻናል እንዲሁም በተለያዩ ከ265 በላይ የዲጂታል ሚዲያዎች ላይ ሉል ሲሳይ ብለውስ ሰርች ቢያደርጉ ያገኙታልና በዚህ አጋጣሚ አድናቂዎችንም የሙዚቃ ወዳጆችንም ዩቲዩብን ሰብስክራይብ እንዲያደርጉ ገብተው እንዲያደምጡ ጠይቃቸዋለሁ በትህትና ቀጣይ እንግዲህ አሁን ያሉትን የቀጣይ አልበምም ኮንሰርቶቹንም ይኖሩትን ነገሮች አሁን እንደዚህ በጋራ በፊትም ስቱዲዮም ሆነን ስንሰራው በቃ ነበርን ሄድ ነገር ላይቭ ስንሰራው እንደዚህ ያለን ባይምራችን ያሰብናቸው ነገሮች ያው እነሱ ደግሞ አሁን ጊዜው መጥቶ አሁን የሚሆንበት ስለደረሰ በጥሩ ዝግጅት ደግሞ ወደ መድረክ ላይ በደንብ ሉል በጣም ፖቴንሻል አለው መድረክ ላይ በጣም መስራት ይችላል ሶ ያንን ደግሞ በደንብ አውጥቶ ህዝቡን በደንብ እንዲያዝናና እንግዲህ በማገዝ ቀጣዮቹን ጊዜያቶች አብረ ይሆናሉ እኔ በግሌ ያባመልካከት ያስተሳሰቤ አንድ አልበም ይሄን ያህል ጊዜ መፍጨት አለበት ብዬ አላምንም ቢቻል እንደ የተለያዩ አገራት ቶሎ በየሁለት አመቱ አልበም ይሰጣሉ ለአድማጮቻቸው ሶ እንግዲህ ቲሙ እርስ በርስ ይተጋገዛል ይረዳዳል ያው በዙሪያም ያሉት የግጥምና ዜማ ደራሲያን በጣም በቀናነት በጥሩ መንፈስ ነሞጂ ሞገስ ተካ ምረታብ ደስታ ቴዲ አፍሮ ቴድሮስ ካሳሁን ሱባለውም እንደሰኒውም በጣም በቃ በቀና መንፈስ በጥሩ ሁኔታ ምፈልገው ነገር ያገዙኝ ነው የሰራሁት ሶ ያ አይነት ጥሩ ስሜት ስካለ ድረስ እኛ ቶሎ ሁለተኛ አልበም ሶስተኛ አልበም እያለን በቅርቡ ለአድማጭ የማድረስ ፕላን ነው ያለን ያው አሁንም የቪዲዮ ክሊፕ ለአድማጭ ያደረስነው አለ ከአልበም ውስጥ በቀጣይነትም ሌላ ቪዲዮዎች ይኖራሉ ማለት ነው እስከዛ አንቺን ካንደበትሽ የሚወጣውን አመኝን ቀበል የምሰማውን የምትይ ሁሉ እውነት ለመሆኑ ርቀን ሳንሄድ ለወቀው ካሁኑ አድማጭ እንግዲህ እስካሁን ጥሩ አስተያየት ጥሩ ገዛ ነው ያደረጉልን ያለው እኛም በዚህ በጣም ደስተኛ ነን ከዚህም ደግሞ በበለጠ በደንብ ፕሮሞት እንዲደረግ ሌሎችም እንዲያደምጡት ለሌሎች እንዲጋብዙት መክራለሁ ሉሌ ደግሞ ብዙ የደከመበት ስራ ነው ብዙ መስዋዕትነት የከፈለበት ነው እንደ ወጣት አዲስ አርቲስትነቱ የዩቲዩብ ቻናሉን ሰብስክራይብ እንዲያደርጉ ብዙ ሰው በጣም ደስተኛ ከመሆኑ የተነሳ ምን እናርግልህ እና ሚል በጣም ብዙ ኮመንት አለውና ሰብስክራይብ ያደርጉ ሌሎችንም ፔጆችንም ላይክ ያደርጉ ሰብስክራይብ ያደርጉ መክራለሁ ከዛ በተራፈ ደግሞ እንግዲህ ከዚህ በላይ እንደሚሰማ ከዚህ በላይ እንደሚወዱት ተስፋ እናረጋለን በቀጣይ ደግሞ በታማኝነት ጥሩ ስራዎች ይዘን እንደምንመጣ ተስፋ አረጋለሁ አመሰግናለሁ በመጀመሪያ እግዚአብሔር ፈጣሪን እዚ እንድደርስ እዚ እንድበቃ የረዳኝን ፈጣሪን አላኬን እግዚአብሔርን በጣም አመሰግናለሁ ከዛ በመቀጠል ናቴ በጣም ብዙ ነገር መስዋዕትነት ከፍላልኛለች እኔ ስኬታማ እንድሆን ሙዚቃ ወዳጅ ነች እና ያንዳንዱ ነገር ላይ አስተዋጽኦ አላት
በጣም ነው ማመሰግነው በጣም ነው ሞድሽ ማለት ፈልጋለሁ ከዛ በመከተል በዚህ አልበም ላይ ትልቁን ቦታ የሚወስደው ከኝ ታላቁ ወንድሜ ነው መላኩ ሲሳይ ይባላል ፕሮዲውሰሩም ነው የዚህ አልበም ኤክዚኪዩቲቭ ፕሮዲውሰርም ነው አርቱም ስራዎችም ላይ ይሄ መሆን አለበት ሲል የነበረ ፕሮዲውሰር ነው ሰው እሱንም በጣም ማመስገን ፈልጋለሁ ከዛ በመከተል በግጥምና ዜማው ላይ የተሳተፉ በዚህ ስራው ላይ የተሳተፉ ከመጀመሪያው ከመነሻ የጀምሮ በሙዚቃ ህይወቴ ውስጥ ከሜሪጄ ክለብ ጀምሮ እስከ ፋዘር ቤት ንጻና ቲያትር ኤክስፕረስ ባንድ ብለሳፊ ነው ያው ሁሉንም ተጠርቼ መግለጽ አልችልም ሰው ሁላችሁንም በጣም ማመስገን ፈልጋለሁ በጣም ነው መወዳችሁ በጣም ነው ማመሰግናችሁ እግዚአብሔር ያክብርልኝ ማለት ፈልጋለሁ እና ያው ነው ልብሽ ባየው ማር አፋግደይ ናተይ ናተይ እዚህ ዓለም ሲኖር ሁሉን ችሎ ያሸነፈ የለም